ሰላም በመላው ዓለም የምትገኙ ኢትዮጵያውያን ቤተሰቦቼ ከሁሉ አስቀድሞ እግዚአብሔር ለዚህ ደቂቃ ሰዓትና ቅጽበት ስላደረሰን ክብርና ምስጋና ሁሉ ለእግዚአብሔር ይሁን። ከምንም ነገር በላይ እያንዳንዱን እንቅስቃሴ ስንጀምር እያንዳንዱን ነገር ስናደርግ ከፊት ለፊት ማምጣት ያለብን እግዚአብሔርን ነው። እግዚአብሔርን የሚያውቅ ሰው ስለ እግዚአብሔር የሚገነዘብ ሰው በእግዚአብሔር መንገድ ይመራል። እምነት አለው። ሃይማኖት ወይም እምነት ያለው ሰው ደግሞ በመጀመሪያ ደረጃ እምነቱን በትክክል ጠንቅቆ የሚያውቅ ከሆነ በሰውነቱ ያምናል። ሰው መሆኑን ይቀበላል። ለሰው የሚያስፈልጉትን ወርቃማ ነገሮች ሁሉ ይወስዳል። ስለዚህ መጀመሪያ ያለብን እግዚአብሔርን በማክበር እግዚአብሔርን በማመስገን ነው። በአለም ላይ ከ10000 ያላነሱ ሃይማኖቶች አሉ። እነዚህ ሃይማኖቶች በሙሉ ስለ እግዚአብሔር ያስተምራሉ። የእግዚአብሔር መንገድ ደግሞ ፍቅር፣ መተሳሰብ፣ አንድነት፣ ሰዎች ሊያደርጉልን የምንወደውን ሁሉ እኛም ለነሱ ማድረግ ወርቃማ የሆኑ በርካታ ነገሮች ናቸው። ስለዚህ ዛሬ በሶስት መሰረታዊ ነጥቦች ላይ ለመናገር ፈልጋለሁ። በመጀመሪያ ሳልናገር ወደዚህ ቦታ በመግባቴ ነግረህን ግባ ያላችሁ በርካታ ሰዎች እጅግ በጣም ትልቅ ይቅርታ እጠይቃለሁ። ሳልናገር የገባሁበት ምክንያት አለ። ምክንያቱም እንደምታውቁት ድራይተው የሚመጡ የአናሎግ ወያኔ አባላት ሰዓቱን ካወቁ በህብረት አንድ ላይ ዘምታሉ። ብዙ ሰው ደግሞ እነዚህን ሰዎች በመከተል ንግግሩን ከመከታተል ይልቅ ወደ አስተያየት ላይ የማዘንበል ጉዳይ አለ። አስተያየቱን በየትኛውም ሰዓት ማየት ስለምትችሉ ወደ ንግግራችን ንግባ። እኛ ሀገር ላይ እንዳለመታደል ሆኖ ህብረተሰቡ ወይም ደግሞ የኢትዮጵያ ህዝብ እጅግ በጣም የረቀቀ፣ እጅግ በጣም የላቀ፣ በአስተሳሰብ በባህል የዳበረ፣ በሃይማኖት የከበረ፣ በአብሮነት የኖረ ትልቅ ህዝብ ሲሆን ብዙ ጊዜ ፖለቲካውን የሚመሩት ሰዎች ግን ሹፍሮ እዚህ ግድም የማይባሉ እድር የረሳቸው ሰፈር የማያውቃቸው ቤተሰባዊ ህይወታቸው የተበላሸ እንኳን ለውጥን ሊመሩና የሐሳብ ልዕልናን ሊያከብሩ ይቅርና ለተቀመጡበት ወንበር እንኳን ምን መስራት አለብን የሚለውን ነገር የማያውቁ እንደማንኛውም ተራ አክቲቪስት ፌስቡክ ላይ ተጠምደው ባልባሌ ነገርና ባሉባልታ የሚያሳልፉ እንደሆኑ ማሰብ ቀላል አይደለም። የሐሳብ ልዕልና ስንል የሐሳብ ልዕልና 110 ሚሊዮን በላይ ወይም ወደ 120 ሚሊዮን የሚሆን የኢትዮጵያ ህዝብ አለ። የዚህን የኢትዮጵያ ህዝብ ችግር ለይቶና አበጥሮ በማወቅ መፍታት የሐሳብ ልዕልናን ይጠይቃል። የመንደር ጎረምሳ ሆኖ የሰፈር አሳሰብ ይዞ በማከለኛው ዘመን አሳሰብ ላይ ተቸንክሮና ተሰንክሮ ስለ ሐሳብ ልዕልና ማውራት በጣም ከባድ ነው። በሰፈር ፉክክር እንደ ገመሬ ዝንጀሮ ዳርና ዳር ቆሞ እንደ ነጭና ጥቁር ዝንጀሮ መንጋ ለይቶ በመሄድ የሐሳብ ልዕልናን ማምጣት በምንም ተአምር አይታሰብም። ለአመራሮች ብዙ ጊዜ መንገር ያለብን ነገር የኢትዮጵያ ህዝብ ችግሮች እናንተ ሳይበላችሁ የምታቋቋቸው ችግሮች አይደሉም። ችግሮቹን አበጥራችሁ 1 2 3 4 ብላችሁ አይታችሁ እነዚህን ችግሮች በምን መንገድ ነው መፍታት የምንችለው ብላችሁ በጓዳዊነት መወያየት ሲገባ የመንጋ አለቃ ሆናችሁ ከስራችሁ የሚከተለው መንጋ ለማስደሰት ህሊናችሁ 110 ሚሊዮን ህዝብን ከኋላ ባለማየት በአርሶ አደሩ እጣ ፈንታ በጭቁኑ የከተማ ህዝብ የነገና የዛሬ ኑሮ በአብዛኛው ወጣት ህይወት ፊት ለፊት እንደ ጅብራ ተገትራችሁ ስትደናቅፉ ማየት ያሳቅቃል፣ ያሸማቅቃል። እናንተን አመራር ብሎ መጥራት በራሱ ያሳፍራል። አመራር ለውጥን የሚመራ ነው። በዘመነ ግሎባላይዜሽን ውስጥ የሚያስፈልጉት ነገሮች ምንድናቸው ብሎ የሚያስብ ነው። እኔ አመራር የምላችሁ የሉላዊነትን ወይም የግሎባላይዜሽንን ዘመን ተረድታችሁ ኢትዮጵያ ያሉባትን ችግሮች ነቅሳችሁ አውጥታችሁ እነዚህን ለመፍታት ስትረባረቡ እንጂ በደራሽ ስራ ላይ ተጠምዳችሁ
እንደ ተራ አክቲቪስት ይወረዳችሁ ስሜታችሁን ስታስተናግዱ ሳይ የናንተ አመራርነት ለነገሩ መጀመሪያው ነው ጥሩ ጭንቅላት ያላችሁን ሰዎች ይሃፓ በላችሁ ቀጥሎ ከነዚሁ ጋር እኩል ይሆኑና ጥሩ ጭንቅላት ያላችሁን ሰዎች ደርግ ያዛቸው ከዚህ ውጪ ቆንጆ ጭንቅላት ያላችሁ ደግሞ ገለልተኛ ሆነው ነገሮችን መመልከት ጀመሩ ስለዚህ አንዳንድ ሰዎች አንዳንዶቻችሁ መታሰራችሁ አጀግኗችሁ የታሰራችሁበት ዓላማ በራሱ ለኢትዮጵያ ህዝብ መታገል ነው አይደለም አስፈልጊ ከሆነ መወያየት ይቻላል ለምን ዓላማ ስትታገሉ ነው የታሰራችሁት ወደሚልም ጥያቄ ልንገባ እንችላለንና መታሰርን እንደ ግብ አድርጋችሁ የምትስዱ አንዳንድ ሰዎች እንዳላችሁ ስለማይ ያሳዝናል ያሳፍራል ወደ ዋናው ነጥብ ከመግባቴ በፊት ሐሳብ ለልና ሚለውን ለመጨረስ የኢትዮጵያ ህዝብ የመጀመሪያው ችግር ጭንቅላቱ ላይ የወጣበት አንደኛ የውጪና የውስጥ ንግድን ብትመለከቱ የውጪ ንግድ ወደ ውጪ የምልከው ኤክስፖርት ምናደርገው በየአመቱ የሚያድገው 20% ብቻ ነው ወደ ኢትዮጵያ ውስጥ የምናስገባው ግን ኢምፖርት በየአመቱ 80 እጅ ያድጋል አመራር ከሆንክ አቅጣጫ ሰጥተህ በየክልሉ ውስጥ ይሄ 20-80 የሆነ አላስፈላጊ የሆነ እድገት ኢትዮጵያን የሚገድላትና የሚያቀጭላት እንዴት አርጎ መወገድ አለበት ይሄን ነበር መምከር ያለብን ሁለተኛ ከፍተኛ የሆነ የኑሮ ውድነት አለ በየአመቱ አምና በተገዛበት የሸቀጥ ዋጋ ዘንድሮ መግዛት አይቻልም ህዝቡ ላይ የኑሮ ውድነት አናቱ ላይ ወጥቶ ያናጠረ ነው ይሄን የኑሮ ውድነት በምን መንገድ እቀርፋለሁ ብለ ለማሰብ አትችልም ምክንያቱም ጭንቅላት ውስጥ እንደ ዝፍት የተጋገረው አማራ የሚባል አንድ ማህበረሰብ ወይ ኦሮሞ የሚባል ሌላ ማህበረሰብ ወይ እንደዚሁ በማህበረሰብ ነው እንጂ ይሄንን የኢትዮጵያን ህዝብ አንድ ላይ አድርጎ ታሪክ በሰጠው ወቅት ላይ መምራት የሚለው ነገር አታስቡም ስለዚህ ሁለተኛው ችግራችን አንዱ የኑሮ ውድነት ነው በዚህ ላይ ስትጽፍ በዚህ ላይ ምሁራንን ስታወያይ ችግሩ የሚወገድበት መንገድ ስትፈታ አይታይም በተአምራት ምትሄድ ሀገር ናት እቺ ሀገር የኑሮ ውድነት ሌላው ይሄ ገጀራ ይዞ ሚንጫ ይዞ ባንጋ ይዞ ዱላ ይዞ ሰው የሚገድለው ለምን እንደሚሮጥ ማያውቅ ላብ በላብ ሆኖ ከብብቱ መጥፎ ጠረን ያመነጨ በተቀደደ ነጠላ ጫማ ቦቲ ቦቲ ያለ የሚሮጣው ስራ ስላልፈጠርክለት እንደ ሰው እንዲያስብ ስላላደረከው የሐሳብ ልዕልና ስላላመጣ ለምን እንደነው የምትሮጠው ከፊት ለፊት ሄደው እንደምን ገለው ምታገኘው ጥቅም ምንድነው ከሰው ደም ሀገር ታተርፋለች ወይ ብለህ ብትጠይቀው የሐሳብ ልዕልና ስራ የለ የለም የዚህ ችግር ደግሞ አመራር የሚባለው መምራት ስላልቻለ ነው ዮያኔ ሌጋሲ አሁንም እየቀጠለ ነው በሚያስፈራ መልኩ ሊቀጥል ነው እንግዲህ በጣም አሳፋሪው ሰው በኋላ ላይ መጣበታለሁ በዚህ ወቅት ላይ አሳፋሪ ሐሳቦች የሚያነሳን ይሄን በኋላ በደንብ መጣበታለሁ ሌላው ከኑሮ ውድነት ውጪ የሥራ አጥነት ወጣቱን እንዳለ አስሮ ይዞታል በቤተሰብ ላይ ሸክም ሆኖ ተቀምጧል ይሄ የኑሮ ውድነቱን የበለጠ ያነረዋል ስለዚህ የወጣቱን የሥራ አጥነት ችግር በምን አይነት መንገድ ምን አይነት ሥራዎች ቢፈጠሩ ወጣቱን ብናሳትፍ ለውጥ ልናመጣ እንችላለን የሚለው ነገር የለም ስለዚህ ስትጽፉ ስለዚህ ስትመክሩ ስለዚህ ስትናገሩ በበታችነት ስሜት ስትሰቃዩ በጥላቻ ስትነጉዱ ካልሆነ በስተቀር አናያችሁ ምን ማለት ነው ምን ማለት ነው የሚያሳዝኑ ህፃናት 12ኛ ክፍል ጨርሰው ዩኒቨርሲቲ ጨርሰው ስራ ስላልሰጣቸው የ16 የ17 የ18 የ20 21 አመት ልጆች በተለያዩ ቡና ቤቶች ውስጥ መንገር ላይ ቆመው በመኪናቸው ስታልፉ በመኪናቸው ባትሪ ስትመለከቷቸው ብራን ልታዝኑላቸው ይገባል እንደናንተው ቤተሰብ አላቸው እንደናንተው ኑሮ ይፈልጋሉ እናንተ በቪኤት እየፈሰሳችሁ እናንተ ለቢሮአችሁ ምንጣፍ እየተጨነቃችሁ እናንተ ስለሚገባ ሼልፍ እያሰባችሁ ምን አይነት ሞባይል መያዝ አለብን ያላችሁ በመቶ ሺህ ብር ሞባይል እየተጣላችሁ እንዴት አድርገን ውጭ ሀገር የተለያዩ አይነት ፕሮጀክቶችን ቀርጸን ወደ ውጭ እንሄዳለን ብላችሁ ከመሰብ ባለፈ ለነዚህ ልጆች አታስቡ ይሄንብ ነው የሐሳብ ልዕልና ይሄን ማድረግ አትችሉም ለስሙ ግን አመራር ትባላላችሁ መንገድ ዳር ሰዋላ ሳልፍ ብለው ከፍተኛ የሆነ ልመና ውስጥ የገቡ ሰዎች አሉ አንዳንዶቹ አባዜ ሆኖባቸው ነው አንዳንዶቹ ግን የሚበሉት አተው ነው እነዚህን ለማኞች እንዴት አድርገን አደራጅተን ወደ ሥራ ውስጥ አስገብተን ከእምነት ተቋማት ጋር ተነጋግረን የተለየ ሙዳይ ምጽዋት በእስልምና በክርስትና በፕሮቴስታንት እምነትም አድርገን እነዚህን
ሰዎች አድራይተን መቄዶንያን አርጋውያን እንደሚረዳ ሁሉ ለማኞችን እንዴት አድርገን የሀገሪቱን ገጽታ የሚያጠፉ ስለሆኑ እነዚህን መቄዶንያ አይነት ሆኖ ግን ራሳቸውን ሰርተው የሚለውጡበት የስጋጃ ስራ የሚሰሩበት፣ የሽመና ስራ የሚሰሩበት፣ የሸክላ ስራ የሚሰሩበት የተለያዩ ፕሮጀክቶች እንዴት እንፍጠር ነው የሀሳብ ልዕልና። አንተ መታ አማራ፣ ኦሮሞ፣ ትግራይ ትላለህ በአንደኛው ክፍለ ዘመን። በነገራችን ላይ ግልጽ ባለ ቋንቋ በብሔረሰብ ፖለቲካ የምትመራ ብቸኛ ደደብ ሀገር፣ ደደቦች የሚመሯት ሀገሩ ደደብ አይደለም፣ ህዝቡ ክቡር ነው። ደደቦች የሚመሯት ሀገር ግን ኢትዮጵያ ናት። ደደብ የሚለው ቃል የመጣው እንደምታውቁት የከብት ቆዳ አለ፣ ስጋ በሚገፈፍበት ጊዜ ቆዳው ሲነሳ ከስጋው ጋር ሲለያይ ነጭ ሆኖ አለቅ የሚለው ነገር ደደብ ነው። ስለዚህ የትምህርት ዓላማ ያንን ደደብ መደብደብ ነው። በ21ኛው ክፍለ ዘመን በብሔረሰብ ካልተደራጀ በስተቀር ለውጥ አላመጣም ብለህ የምታስብ የድድብና ጥግ እንደሆንክ እዚህ ጋር በደንብ አድርጎ አስምሮ መምጣት። የሀሳብ ልዕልና ነው ሀገሮችን እየመራ ያለው። በመላው ዓለም ላይ የባሪያ ደጋግሜ ነው የምናገረው፣ የባሪያ አሳዳሪ ስርዓት ነበረ። ተደጋግሞ ተነግሯችሁም እኮ አትሰሙም። በባሪያ አሳዳሪ ስርዓተ ማህበር ውስጥ ሰው ይሸጣል፣ ይለወጣል፣ እንደ ተናጋሪ እንስሳና እቃ ይቆጠራል። ይሄ ስርዓተ ማህበር ከስሞ ፊውዳሊዝም ሲመጣ ደግሞ የመሬት ከበርቴዎችና ጭሰኞች በኦሮሞ በአማራም በትግራይም በጉራጌም በከምባታም በሀዲያም በመላው ኢትዮጵያና በመላው ዓለም ላይ ፊውዳሊዝም የሚባል ስርዓት ነበር። የኔ እንስሶች፣ አሁን ያለንበት ዘመን ካፒታሊዝም ነው። ካፒታሊዝም ደግሞ በፍላጎት የምትበዘበዝበት ነው። የጉልበትን ዋጋ በምንም ተአምር ማግኘት የማትችልበት ስርዓት። መብራት ስለጠፋ ነው ይቅርታ። ያው መብራት ቢጠፋም አጋጣሚ አዘጋጅቼ ነበረ ወዲያውን ራሱን እንትሚል እና ደብዘዝ ያለ መልክ የሚታያችሁ ለዚህ ነው። ያው አንዱ ችግራችን የመብራት የኤሌክትሪክ ቶሎ ቶሎ መቆራረጥ ችግር ነው። ላስገባው እዚህ ጋር የኤሌክትሪክ መቆራረጥ ችግር በሁለት ነገሮች። አንደኛ እነዚህ ድኩማን በየቦታ የተሰገሰጉት ህዝቡን ለማበሳጨትና ከመንግስት ጋር ያለውን ነገር ለማራራቅ ሆነ ብለው መብራት የሚያጠፋሉ። ሆነ ብለው ህዝቡ እንዲበሳጭ የወያኔ መዋቅር፣ የኦነግ መዋቅር በመንግስትና በእንትን መካከል እነዚህ ያሉት፣ እነዚህ ሌሎቹ ደግሞ ዋናዎቹ መሪዎቻቸው አሉ የተሰገሰጉ ብልጽግና ውስጥ በሀሳብ ሌለና ማያምኑ። ስለዚህ መብራት በየጊዜው በየወቅቱ ነው የሚጠፋው። በጣም ይገርማል። መብራት አይጠፋም የሚል ነገር መንግስት በይፋ አውጆ ነበር። ነገር ግን ቦሌ መሀከል ላይ ነው አሁን ያለሁት። ቦሌ መሀል ላይ መብራት እየደጋገመ ይጠፋል። በቀን ውስጥ 5-6 ጊዜ ሳይሄድ ቀርቶ አያውቅም። ይህንን መብራት እንዴት አድርገን እናስተካክል? የመብራት መቆራረጥ፣ ውሃ እንዴት አድርጎ ሰው ያገኝ? ቅድም ካልኳቸው በተጨማሪ የጎዳና ተዳዳሪዎችን ቁጥር እንዴት አድርገን እንለውጥ? እነዚህ ናቸው መሰረታዊ ችግሮቻችን። እነዚህ ችግሮች ላይ የሚወያይ የለም። የሀሳብ ልዕልና ማለት እሱ ነው። የተለያዩ ነገሮችን ሪፈር አድርጋችሁ አጣቅሳችሁ እናንተ አመራሮች ናችሁና ወደዚህ ብትመጡ ሰው ወደዚህ መቀየር የሚችልበት እድል ሰፊ ነው። ነገር ግን እሱን እያደረጋችሁ አይደላችሁ ያላችሁት። እያንዳንዱ ነገር በምክንያት ማየት አትፈልጉም። አሁን እዚህ ጋር አንድ ምርጥ ሀሳብ ላንሳ። የራያ የወልቃይትና የጠለምት ጉዳይ ላይ በጣም የሚገርማችሁ ነገር ግልጽ ባለ ሁኔታ አንዳንድ ሰዎች ከምንም ነገር በላይ አጉልተው ይህንን ያወጡበት መንገድ ምንም ሌላ እንዳይመስላችሁ፣ በዚህ ዘመን እንደ ጥቁርና ነጭ በግ ሰው በገንዘብ እየተሸመተ ነው። በኑሮ ውድድር በገንዘብ እየተሸመተ ነው ያለው። የምናውቃቸው ትልልቅ ሰዎች እኮ በብር ነው የተሸመቱት። መረራ ጉዲና የወረደው በብር ነው። በቀለ ገርባ የወረደው በብር ነው። ህዝቅኤል ገቢሳ የሚጮኸው በብር ነው። ብርሃነ መስቀል አበበ ሰኜ የሚጮኸው በብር ነው። በተገረፉበት ቦታ ላይ በሬ ያላሰውን ትቶ ያኮላሸውን ይወዳል እንዲባል ወደ አኮላሻቸው የሚሄዱት በብር ነው። ስለዚህ አሁን ትልቁ ችግር ምንድን ነው? እስቲ የወልቃይት የራያና የጠለምትን ጉዳይ አጭር አድርጌ ላሳያችሁ። ከዚህ በፊትም አንስቸዋለሁ፣ ግን በሚገባ አሁንም ሰዎች ከሚሉት አንጻር መነሳት ስላለበት ነው። የሀሳብ ልዕልና በሚለው ውስጥ አብሬ ካነሳኋቸው ርዕሶች ጋር ማካተትም ይቻላል። ራያ ወልቃይትና ጠለምት በ1987 ዓ ም ህገ መንግስቱ ከመጽደቁ በፊት ወያኔ የገባው ግንቦት 1983 ነው። እንደገባ መጀመሪያ ያደረገው ትልቅ ነገር ምንድን ነው? ራያን ወልቃይትና ጠለምትን በትግራይ ክልል ውስጥ አስገባ።
እንግዲህ የበረት ከህገ መንግስት ጋር ያያዘም እና መጣው አንዱ ትልቁ ነገር እሱ ነው። የህገ መንግስቱ ችግር የለበትም የሚሉ ሰዎችም እየሰማን ያውም የህግ ሰዎች በጣም ሳቃችን መጥቷል እሱም ላይ እንናገራለን። ራያ ወልቃይት እና ጠለምትን ወሰደ በምን ከህግ ውጪ ከህገ መንግስት ውጪ ህገ መንግስት ሳይጸድቅ እነዚህን ቦታዎች ጉልበትና ኃይልን በመጠቀም ወደ ራስ ውስጥ አስገባቸው። ክርክር አልተደረገባቸው ነዋሪው አልተጠየቀም ፍላጎት የሚባል ነገር የለም ወደ ራስ ውስጥ አስገባቸው ብቻ አይደለም እነዚህን የአማራ የነበሩ ቦታዎች ወደ አንዳንዱ የኦሮሞም ነው የሚል አይነት ነገር አምጥቷል። እንግዲህ ከህሊና ጋር የመኖር ጥያቄ ነው መሃል ላይ እንደተቆርጦ ቀር የኦሮሞ ነው ሌላ ነው እሱም በስፋት ማብራራትና ወደ አላስፈላጊ ነገር ሁሉ ልንገባ እንችላለን። እሱን እንተውና በዋናነት እንምጣ። ይሄን አደረጉ 87 ዓመተ ምህረት እነዚህ ቦታዎች ከግምት ውስጥ ሳይገቡ ህገ መንግስቱ አንድም የአማራ ተወካይ ሳይኖርበት አይተናቸው አላማራውን ሲያስገድሉ የነበሩ እነ በረከት ስምኦን ኤርትራዊ ነው። ሌሎችን በርካታ የምንጠቅሳቸው ሰዎች አማራ አይደሉም በአማራ ስም የተደራጁ እኔም ተደራጅ ብለውኝ ስለነበር አቀዋለሁ። አማራ ብለ ፋይሉስ ሙላ ሁሉ ብለውኝ ነበር አስታውሳለሁ ለሁለት ዓመታት። ለማንኛውም ይሄንን ካስገቡ በኋላ እዚህ ጋር ህገ መንግስቱ በኦነግና በወያኔ ጸደቀ። የሐሳብ ለልነን ከህገ መንግስቱ ጋር ያያዝ ያ ከጸደቀ በኋላ እዚህ ውስጥ ያሉ ማህበረሰቦች በአለም አቀፍ ህገ መሰረት ህፃናት ባፍ መፍቻ ቋንቋቸው ይማሩ ይላል። የአማራ ክፍለ ሀገር መሆኑን የጎንደርና የወሎ መሆናቸውን ለዘመናት ይታወቃል። ይሄንን ከወሰዱ በኋላ አይደለም እነዚህ ማህበረሰቦች በራሳቸው ቋንቋ ሊማሩ በራሳቸው ቋንቋ ሊዳኙ በራሳቸው ቋንቋ ሊያስተዳድሩ ይቅርና አማርኛ መናገር እንደ ጠላት ቪዲዮ አለ ብያችኋል ሼር አድርግላችኋል ከፈልጋችሁ አማርኛ መናገር እንደ ጠላት አስቆጥሮ ከ500,000 የማያንስ ሰው ተፈናቀለ። አንድም የኦሮሞ አክቲቪስት አንድም የኦሮሞ ፖለቲከኛ ይሄንን ለዘመናት ለኢትዮጵያ ህዝብ ታገልኩ የሚል ካለ ፊት ለፊት ይምጣ። ለራስ ከሆነ ታገልከው ዛሬም ስለራስ ነው እንጂ ስለሌላው አትወጥውጥ። አይ እኔ ኢትዮጵያዊ ነኝ ለሁሉም ነው ታገልኩት ካልክ ስለ 500,000 ሰው መፈናቀል አውርታለሁ ወይ? በ10,000 ተገደሉ። ይሄው አሁን እንኳን ቋየን ማይካድራ ብቻ ከ1,000 ሰው በላይ አልቋል። ሁመራ የጅምላ መቃብሩ ገና ተፈልጎ አይደለም እዚህ ፊት ለፊት የሚታይ ነው ሲወጣ ጉድ ነው ምናየው። የጠፉ ሰዎች ቁጥራቸው በጣም ከፍተኛ ነው። የማምከን ስራ በከፍተኛ ቁጥር ሰርቷል። ከዛ በኋላ ምን ተደረገ? አሁን በደንብ ምናሰምርበት ነገር አሁን አንዳንዶቻችሁ ልክ የሆነ ነገር እንዲመለስ የምትፈልጉት እዛው ውስጥ ምን ተደረገ ብለን እንመልከት። በእነዚህ ቦታዎች ላይ የሚኖረው ትግርኛ ቋንቋ ተናጋሪ እንግዲህ እንደ በዚህ ቆሻሻ ህገ መንግስት መሰረት ነው የሚሄደው ትግርኛ ቋንቋ ተናጋሪው ያለ ምንም ልዩነት አመራሩ አንድ ላይ ሆኖ ትዕዛዝ ሰጥቶ በትግራይ ሚሊሻና ልዩ ኃይል አማራውን ገደለ። እንዳትዋሹ መከላከያውም ተገልሏል። ማን የገደለው ማን ያጠፋው የሚለው ውሸት ላለማድረግ ሴኩሪቲ ጌታቸው ቁልጭ ባለ ሁኔታ በ45 ደቂቃ መከላከያውን አፈራስ በላን ብሎ በአደባባይ ላይ ነግሮናል። እነዚህ መከላከያውን የገደሉ ሰዎች ተደራይተው ገደሉ። አንድ አመራሩ ገደለ፣ ሚሊሻው ገደለ፣ ልዩ ኃይሉ ገደለ፣ ፖሊሱ ገደለ። የትግራይ ጸጥታ ሊያስጠብቁ የሚችሉት ሰዎች ደግሞ እነዚህ ገዳዮች ናቸው። አዲስ ነገር ቢቋቋምም ይሄ ህገ መንግስት እስካልተቀየረ ድረስ ስለዚህ እነዚህን ገዳዮች አምጥተን ማይካድራ ላይ፣ ሁመራ፣ ወልቃይት፣ ጠለምት ላይ አምጥተን እንደገና እንረዳችሁ ብትላቸው እሺ የሚልህ የለም። አንዳንዶቻችሁ ምደነፉት መከላከያው በአማራ ጉዳይ የሚገባ መከላከያው ስለተነካ ነው ጣልቃ የገባው። እሱ የሀገርን ዳር ድንበር ማስከበርና ህገ መንግስቱ ማስከበር ነው ስራው። ከአማራ ጋር ቤሳቢስቲና አይጋጭም፣ በሰላማዊ መንገድ ይፈታል። ሄደህ እስቲ እዛ ቦታ ላይ ሄደህ የአማራን ልዩ ኃይል የአማራ ሚሊሻ ስታወጣና ያለ መተከልኮ ያስገደልከው ነው በቅድ በፕላን አልበለዚያ ማስቆም ይቻል ነበረ። አማራውን በየቀኑ የምታሳርደው በቅድ ነው፣ የኦነግ ስልት ነው። የኦነግን ጉዳይ የሚያስፈጽሙ ደግሞ ብልጽግና ውስጥ አሉ። ስለዚህ እንደገና እንድትገለው አንገቱን ለካራ የሚሰጥልህ ማንም የለም። አሁን ቦታው ላይ ይዘዋል፣ መፍትሄዎች ግን አሉ አስቀምጫለሁ። እዛ ከተማ ውስጥ ያሉ ወጣቶች ገለው ሄደዋል። ይሄንን እኮ የአይን ማኞች አሉ። መከላከያው ደርሶ ወዲያውኑ ተዘጋጅተው እንደው እንዳይባል ኢሚዲየትሊ ጋዜጠኞች ጠይቋቸው ተናግረዋል። ፕራይመሪ ሶርስ የመጀመሪያ ደረጃ ታሪክ ምንጮች አሉ። ብለድ ኢዝ ቲከር ዛን ወተር ደም ከውሃ ይወፍራል ብለህ በደምህ ልታስብ ከዛስ በኋላ
አሁን በትግራይ አዲስ ግዚያ አስተዳደር ሊቋቋም ነው ተባለና ይሄ ግዚያ አስተዳደር ደግሞ እነዚህ ቦታዎች የትግራይ ናቸው የሚለውን አቋም ግልጽ አርጎ አሳየ። ህጋዊ ፓርቲ ነው የተባለው አረና ትግራይ ቁልጭ አርጎ እነዚህ ትግራይ ናቸው አለ። ጭፍጨፋውን ሊያስቀጥል ዝግጁ ነው ብልጽግና፣ የትግራይ ብልጽግና አረና የተለያዩ ፓርቲዎች እንዲሁም ትላንትና በበሉበት የሚጮሁት ውሾች ዛሬ ተገልብጠው ሌላ ነገር ሆኑ። ተሳስተው ታየን ቢናገሩ አሳያቸው ነበር። የያንዳንዱ ፋይል ስላለኝ የያንዳንዱ ፋይል የት የት እንደሰራ በጣም የሚገርማችሁ ነገር ይሄ ማህበረሰብ ቦታውን ያዘ። ትክክለኛ ቦታው ላይ መሆን ያለበት ነገር ከ1983 በፊት የነበሩና የተፈናቀሉ ሰዎች ቦታቸው ላይ መለሳሉ። ወደድንም ጠላንም ትልልቅ ሰፋፊ የሰሊጥ እርሻዎች ልክ አዲስ አበባ ውስጥ ባለቤት እንደሌላቸው ህንጻዎች ከኦሮሚያ ገበሬዎችን ነቅለው እንደወሰዱና እንደተመለሱ ቦታዎች ከጋምቤላ ከቤንሻንጉል ጉሙዝ ከአፋር ከሶማሌ በሰነ ስርዓት እነ ጀነራል ኳርተር ከሶማሌ ወጥተዋል፣ እነ ኮሎኔል ገብረዲላ ከሶማሌ ወጥተዋል። ስንጮህ ነበረ ደጋግመን፣ ያልተናገርነው ነገር አልሆነም። አንድ ለሃያ ተደራይተዋል ብሎ ዛሬ ፖሊስ ተናገረ። አንድ ለሃያ ተናግረዋል፣ ጽፌዋለሁ፣ ገብታችሁት። አንድ ለሃያ ተደራይተዋል አዲስ አበባ ውስጥ ጭምር በክልል ጭምር ከአንድ ሰው ጋር ነው የሚገናኙት። በይፋ ተናግረዋል፣ ጽፌዋለሁ፣ እዩት። ስለዚህ እንዲህ አይነት ሰዎች ያዙትን መሬት ይመለሳል ለገበሬው። መሬት ላራሹ እኮ ደርጋስ እንትን ብሎ ነበር። ህውሃት ፊውዳላዊ ሆና መሬትን ከአራሹ ቀምታ ደርግ መሬት ላራሹ አደረገውን መሬት ለህውሃት ኩላኮች አደረገች። ኩላክ የራሻ ቋንቋ ነው። ኩላክ የመሬት ከበርቴዎች፣ መሬትን ይዘው ሌላውን የሚነጥቁ። ስለዚህ ቦታው ላይ ይመለሳሉ ነው። እነዚህ ሰዎች ይደራጃሉ፣ ከተነቀሉበት ቤት ይወጣሉ። በመርሳ ካምፕ በተለያየ ቦታ የነበሩ ሰዎች በአስር ሺዎች ሱዳን ያሉ በመላው አማራ ክልል እንትን ያሉ ይመለሳሉ። እዚህ ጋር ገለልተኛ የሆነ ሰው ይገባል። ይሄ ሲደረግ ግን የአማራውም ስነ ልቡና አውቀዋለሁ፣ አይገልም የገደልክበትን ካልሆነ በስተቀር ገዳዮችን ከሆነ ለፍርድ ያቀርባቸዋል። ከዛ በኋላ እዚህ ቦታ ላይ ያለው ነገር ከፌዴራል ፖሊስ ጋር ጸጥታው እየተጠበቀ የትግራይ ልጅ ትላንት እሱ ላይ ይደረግ ያልነበረውን አማራው ስለማይፈልግ ትግርኛ ቋንቋ የሚማርበት ትምህርት ቤት ተከፍቶ እየሰራ ትግርኛ ቋንቋ የመማር መብቱ ተጠብቆ በትግርኛ ሐሳቡን የሚገልጽበት ዴስክ ቆሞ ይሄ ተደርጎ በኮሚቴና በመሳሰሉ ተጠንቶ ይመለሳል ሲባል አደባባይ ላይ መጥቶ ከአንድ አመራር ጋር ወይ ከሁለት አመራር ጋር ባላችሁ ብሽሽቅ ከስር ያለውን በመቶ ሺህ 200 ሺህ 300 ሺህ ተከታይ እና መላውን የኦሮሚያና የኢትዮጵያ ሕዝብ ከግምት ባለማስገባት በተራ ሐሳብ ውስጥ የምትጠመዱላችሁ ሲጀመር ህገ መንግስቱ አይደለም ችግሩ ያላችሁ ሰዎች፣ የችግሮች ሁሉ ምንጭ ህገ መንግስቱ ነው። መጀመሪያ በበረት የከፋፈለን እኮ ህገ መንግስቱ ነው። ከሌላው ዓለም በተለየ መልኩ ሰዎችን በበረት የከፋፈለው ህገ መንግስቱ ነው። ኦሮሚያን አንድ ላይ ስላመጣ፣ አማራን አንድ ላይ ስላመጣ ህውሃት ውለታ ውሏል የሚሉ ሰዎች በጣም ያስቁኛል። ወደ ታሪክ ሄደን ብዙ ነገሮች ማንሳት እንችላለን። 1771 ላይ ሰበርኩሳ በተባለው ጦርነት ከትግራይ የመጣውን ኃይል ጎንደር፣ ሸዋ፣ ወሎና ጎጃም እንዴት ተባብረው አፈር እንዳስበሉት። አማራ በተለያዩ ክፍለ ሀገሮች ውስጥ ቢኖርም ግን አንድ ነው። ኦሮሞ በተለያዩ ቦታዎች ቢኖርም ይሄው ዛሬ አንድ ሆኗል። ይሄ የትግል ውጤት እንጂ ወያኔ ያመጣው ችሮታ አይደለም ወይም ስጦታ አይደለም። የተወሰኑ አራት ወንድማማቾችን መሬታቸውን ቀምተው ወስደህ አንድ ግቢ ውስጥ ብታጉራቸው ችሮታ አይደለም። ያላቸው መሬት ከአራቱም ወንድማማቾች ቀምተው ወስደህ ከአራቱ ወንድማማቾች ከሁለቱ ላይ ቀምተው ወስደህ ከዛ በኋላ እሱን ለማካካስ አንድ ላይ ስላመጣቸው በቋንቋ ላይ የተመሰረተ በነገራችን ላይ መልክዓ ምድራዊ አቀማመጥን ከግምት ያላስገባ የኢትዮጵያ እንደውም ይሄ ህገ መንግስት አሁን እናንተ እንትን የምትሉት የአዲስ አበባ ልጅ ያውቀዋል ወይ? ብሔረሰብ በሚለው ውስጥ አከፋፈል ውስጥ የአዲስ አበባ ልጅ የምን ብሔረሰብ ተወላጅ ነው? የአባትና የእናቱ። ከዚህ በላይ አስቂኝ፣ ከዚህ በላይ የሀሳብ ልዕልና ማጣት የለም። ብሔረሰብ የሚባለው ዲፊኒሽን እና ብሔር የሚባለው ዲፊኒሽን ምንድን ነው የሚለው? ተመሳሳይ ቋንቋ የሚናገር ይላል። የአዲስ አበባ ልጅ ቋንቋ አማርኛ ነው። ስለዚህ አማራ ሊሆን ነው ማለት ነው። እንግዲህ ቋንቋ የሚናገር ይላል ብሔረሰብ፣ አንድ አይነት ቋንቋ የሚናገር የአዲስ አበባ ልጅ የሚናገረው ቋንቋ አንድ አይነት ነው። ስለዚህ አማራ ነው ማለት በህገ መንግስቱ። ግን አማራ ነህ ብላችሁ አልወሰዳችሁ። ተያያዥ መልክዓ ምድር ያለው ይላል።
የአዲስ አበባ ልጅ 20% አካባቢ ነው ኦሮሞ ያለው 80% ከኦሮሞ ውጪ ነው ተያዥ መልካም ድር ያለው በሚለው በብሔረሰብና ብሔር ዲፊኒሽን ውስጥ አይገባም ብሔረሰብና ብሔር አንድ አይነት ናቸው ልዩነታቸው ብሔር የተሻለ የምጣኔ ሀብት ደረጃ ላይ ያለ ነው ብሔረሰብ ደግሞ ዝቅ ያለ የምጣኔ ሀብት በቁጥሩ ማነስ ያለ ነው ለምሳሌ ትግራይ ውስጥ ትግራይ የሚባለው ትግርኛ ቋንቋ ተናጋሪ ብሔር ነው ኩናማ ግን ብሔረሰብ ነው ኩናማ እንዴት ተረግቷል እንቶ ራስ ይስላሉ ነው ሳሁ ብሔረሰብ ነው ትግራይ ግን ብሔር ነው በአንድ ክልል ውስጥ ያሉት በሁለት ሲያሜ ነው የጠራቸዋቸው ስለዚህ የአዲስ አበባ ልጅ የድሬዳዋ ልጅ የቢሾፍቱ ልጅ የአዳማ ልጅ የሐዋሳ ልጅ የአርባ ምንጭ ልጅ የነገሌ ቦርና ልጅ የአዶላ ልጅ የሀገረ ሰላም የተለያዩ ከተሞች ልጆች በዚህ በእናንተ ገመክስ ዲፊኒሽን ውስጥ የሉ እንደገና አንድ ሰው ኦሮሞ ነኝ ይላል አባቱ ቤት እናቱ ቤተሰቦች ጋር ሲሄድ አማራዎች ናቸው አጎታ ክስት ምናምን ናቸው ግን ምንድነው የሚለው ኦሮሞ ነኝ የሚለው ሌላውን አስቂኝ ነገር ልንገራችሁ ኦሮሞ አማራ ክልል ውስጥ ብሔረሰብ ነው ትንሽ ስለሆነ ኦሮሚያ ሲመጣ ደግሞ ብሔር ይሆናል አባይን ሲሻገር ቅጣምባሩ የጠፋው 56 ብሔረሰቦችን አንድ ላይ የለበደና የደቡብ ብሎ ያቆመ ቅጣምባሩ የጠፋው ሐረሪ ትንሽ ቀበሌ የምታክል ቦታ ክልል ብሎ ያቆመ ቅጣምባሩ የጠፋው እንትን ነው ስለዚህ የሐሳብ ለነና ስንል የህገ መንግስቱ የችግሮች ሁሉ ምንጭ ይሄ ሰይጣን ህገ መንግስት ነው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ብሎ አንድ ህዝብ ብዙ ቦታም ይከፋፈል ይሄ ህገ መንግስት ነው መሬት የመንግስትና ህዝብ ነው ብሎ ከገበሬ ላይ የግለሰብ እንዳይሆን እየነጠቀ እንደፈለገ የሸነሸነው ህገ መንግስቱ ነው የኦሮሞን ገበሬ ከመሬቱ ላይ የነቀለው ህገ መንግስቱ ነው የግል ስላልሆነ መሬቱ በፈለጉት መንገድ ለመንቀል እንዲመቻቸው ለህውሃት ኢንቨስተሮች መሬትን እየሸነሸነ ለደታ የነበረውን ሰው አብሮ እንዳይኖር ከተማ ለማሳደግ አይደለም ቢሆን ቦታቸው ላይ መለሱ ነበር ነባር ሰፈሮች አዲስ አበባ ውስጥ ያሉ እንዳይነጋገሩ በአንድ ለአምስት ጠርነፈው በኮንዶሚኒየም ውስጥ በተናቸው የተለያዩ ቦታዎች ወስደው በተናቸው በእቅድ የተሰራ ነው አንድ ኮንዶሚኒየም አንድ አካባቢ ከሆነ ይተዋወቃሉ ስለዚህ የአዲስ አበባን ማንነት የሚያጠፋ ያለምንም ማጋነን ግማሽ የሚሆነው ትላንት ዮናታን ተስፋ ያረጋሳ ጽፎት ነበር በጣም ደስ ይለኛል አንዳንድ ሐሳቡ ወደ 70% የሚሆነው ሐሳቡ ይመቸኛል የዶክተር አብይን ቤተሰብ ጠቅሶ የራሱን ቤተሰብ ጠቅሶ የተለያየ ነገር ራሱን ባይጠቅስም ያው በዛው ውስጥ አለበት ውድ ማንነት ያላቸው ተረስተዋል እኔ እናቴን ሁልጊዜ ጽፋለሁ ከጎን የደሱ ኦዳ ልጅ ብዬ እናቴ ደሱ ኦዳ ናት ኢልመ ደሱ ኦዳ አባቴ ገመቹ ለታ ያለ ነው የሚቀጥለው አባቴ ብቻ አይደለም በእኔ ውስጥ ያለው ድርሻ ሌላ ብሔረሰብ ብትሆን ኖሮ እናቴ ደስ ኦዳ ሌላ ብሔረሰብ አባል ብትሆን ኖሮ ሁለት ቤተሰብ ነው ያለኝ ማለት ነው ስለዚህ የቱ ጋር ነው ሆኖ እናቴ ነው ምክደው ወይስ አባቴ ነው ምክደው በአባቴ ወይ በእናቴ ነው የሚጠራው ካላችሁ በጣም በርካታ ምሳሌዎች ላቀርብላችሁ ይችላል ስለዚህ የሐሳብ ሉዓላዊነት መጀመሪያ ውይይት እንዲደረግባቸው እነዚህ ሐሳቦች ወደፊት ለፊት መጥተው በሰከነ ሁኔታ በበሰለ መልኩ በተረጋጋ አንደበት በሚገባ ተነጋግሮ ማድረግ ሲገባ ከዚህ ውጪ ነው እየሆነ ያለ ነው ጎበዝ አሁን የብልጽግና አመራሮች ተብላችሁ ያላችሁ ሰዎች አሁንም በዚህ አጋጣሚ መመከር ያለባችሁ ነገር በእንቅርት ላይ ጆሮ ደግፍ በበኋላ ላይ ቆረቆር በሚነድ ሰዓት ላይ ቤንዚን እየጨመራችሁ ነው የሚያሳፍረው መከላከያው እየተዋደቀ ባለበት በዚህ ሰዓት የአማራ ልዩ ኃይልና ፋኖ መከላከያው መሰከረ ለጀግና ጀግና መሰከረ ደርሶ የታደገው አብሮትም እስከመጨረሻው ድረስ የተፋለመው ለድሉ መፋጠን ከፍተኛ ሚና የተጫወተው አንደኛ የአማራ ልዩ ኃይልና ሚኒሻ ነው ሁለተኛ ደግሞ የአፋር ነው በሌላ ነገር መጥፎ ሲሆን ከአማራ ጋር ታያይዛላችሁ ሊያዝ የማይችለውን ታሪክ ሌላው ወደ ታሪክ ሄደን ካነሳን ችግር ነው ኦሮሞ የት ጋር ነበር ሀዲያ የት ጋር ነበር ስልጤ የት ጋር ነበር ጉራጌ የት ጋር ነበር ትግራይ የት ጋር ነበር ካልን መቆሚያ የለንም አሁን ባለችው ኢትዮጵያ ውስጥ የእያንዳንዱ ማህበረሰብ መብት ተከብሮ እንዲኖር ማድረግ እንችላለን ማንንም ሰው ለሞት አሳሰብ ብሎ የኔን ብሔረሰብ ቋንቋ ተናገር ያለ ኢትዮጵያ ውስጥ የለም ባይሊንጓል ባለ ሁለት ቋንቋዎች መልቲሊንጓል ባለ ሶስት አራት ቋንቋዎች እንደ ስዊዘርላንድ የተለያዩ ፎርማቶችን መከተል እንችላለን ከአለም
የሚመጡ ልጆቻችንን ኮትኩተን በፍላጎታቸው የተለያዩ ቋንቋዎችን እንዲናገሩና እንዲሰሩ ማድረግ እንችላለን። እንግሊዝኛ በቅኝ ግዛት ነው በዓለም ላይ ተስፋፋው። በቅኝ ግዛት በሀገር ውስጥ አይደለም እንደ አማርኛ የተስፋፋው፣ ግን ዓለም እየተጠቀመበት ነው። የአፍሪካ ህብረት እየተጠቀመበት ነው። እንግሊዝ ከአውሮፓ ውስጥ ነው ያለችው። የአፍሪካ ህብረት እየተጠቀመበት ነው። ቋንቋ የመጨቆኛ መሳሪያ አይደለም። 79ን ብሔረሰብ ሊያግባባ የሚችለው ቋንቋ ኦሮምኛ አይደለም። ለጊዜው እንዲያድግ ይደረጋል። ኦሮምኛ፣ ሶማሊኛ እንዲያድግ ይደረጋል። ትግርኛ እንዲያድግ ይደረጋል። ለጊዜው አሁን ባለው ነባራዊ ሁኔታ ውስጥ አማርኛ በንግድ የቤተ መንግስት ቋንቋ ስለሆነ ከቦታ ወደ ቦታ በመንቀሳቀስ ወቅት ማህበረሰቦች ይገናኙበት ስለነበረ፣ በደርግ ስርዓት ውስጥ ትምህርት ሲጀመር፣ በኃይለ ሥላሴ ጊዜ ሲጀመር፣ በምኒልክ ጊዜ ሲጀመር፣ ልክ እንደ እንግሊዝኛ እንግሊዝኛ አሁን ሰፊው ከአማርኛ በላይ ኢትዮጵያ ውስጥ ትምህርት የሚሰጠው በእንግሊዝኛ ነው። ኢትዮጵያ ውስጥ እኮ ትምህርት የሚሰጠው በእንግሊዝኛ ነው ጎበዝ። ከዘጠነኛ ክፍል በላይ አማርኛ ወይ ኦሮምኛ እንደ አንድ ሰብጀክት ነው የሚሰጠው። በእንግሊዝኛ እየተማርን አማርኛ ሲሆን የሚጎፈንነን ወይም ደግሞ የአማራው አማርኛ ስለተናገርክ እኮ አማራው ከፍ አይልም፣ አማራው ዝቅ አይልም። ትልቅ ስህተት ነው። አሁን ብዙ ሰዎች ቃለ መጠይቅ የምታደርጉት ዶክተር አብይ በኦሮምኛ ብቻ ቢናገሩ ኦሮሞ ብቻ ነው የሚሰማቸው። ከኦሮሞም የአዲስ አበባ ልጅ አይሰማቸውም። ከኦሮሞ ከተሞች አካባቢ አማርኛ በስፋት የሚነገርባቸው ቦታዎች አለ፣ አይሰማቸውም። ስለዚህ ሰማንያው ማህበረሰብ እንዲሰማቸው ዶክተር አብይ መናገር ያለባቸው በአማርኛ ነው። ይህን እውነታ ልትክዱት አትችሉም። እናንተም ፌስቡክ ላይ የምታባሉት በአማርኛ ነው። ለበጎ ብትጠቀሙበት ደስ ይለኝ ነበር። በኦሮምኛ ብቻ ብጽፉ የሚሰማላቸው ኦሮሞ ነው። ግን ማጋጨት የምትፈልጉት ማህበረሰብ አለ። በነገራችን ላይ ከዚህ በፊትም ተናግሬያለሁ፣ ቀደም ብዬ የትግራይና የአማራ ማህበረሰብ አባላት በሚገባ መንቃት አለባችሁ። ኦነግ ካሉት ፕሮግራሞች መካከል አንዱ አማራና ኦሮሞን ማናከስ ነው። አማራና ኦሮሞን ማጋደል ነው። ማን ነው? አማራና ትግራይ ነው። አማራና ትግራይ ነው። የአማራና የትግራይ አመራሮች ተቀራረቡና ተነጋገሩ። የአማራና የትግራይ ልሂቃን ተቀራረቡና ተነጋገሩ። ሰፊ የሆነ የጋብቻ ውህደት መካከላቸዋል። ከዚች ከምናወራት ራያ ወልቃይትና ጠለምት ባልተናነሰ ቁጥር የትግራይ ማህበረሰብ አማራ ክልል ውስጥ ይኖራል። ይሄ ጥያቄ የሚያስነሳ አይደለም፣ ጥያቄ የሚያስነሳ አይደለም። ከዚህ ያልተናነሰ ጎጃም፣ ባህር ዳር ውስጥ፣ ደብረ ማርቆስ ውስጥ፣ ጎንደር ውስጥ፣ የተለያየ ቦታ ወልዲያ፣ ወሎ፣ የተለያየ ያለው የትግራይ ማህበረሰብ እዚህ ቦታ ካለው ይበልጣል። ስለ ሰፊ ኑሯችሁ አስቡና ምከሩ። እንዴት አድርገን ሁለቱም ማህበረሰብ ባለበት ዊን ዊን እናሸንፍ። ብልጣብልጥ ለመሆን የሞከሩ ናቸው ኦነጎቹ። ኦነግ መጀመሪያ አልሳካ ሲላት በጫካ ትግል ምንም ይዛ አታውቅም፣ ታውቃላችሁ፣ ጎጆ ቤት ይዛ አታውቅም። አልሳካ ሲላት ኦህዴድ ውስጥ እንግባ አሉ። መለስ አንዳንዴ ምንም እንኳን መርዝ ቢሆንም ጭንቅላቱ ግን ነቄ ነው። ሲፋቁ ኦነጎች ናቸው ያለ እውነቱን ነው፣ እውነቱን ነው። የኦነግን ዓላማ ማስፈጸም ነው የሚፈልጉት ሁለቱን አባልተው። እናንተ መናከስና መባላት የለባችሁ። እነዚህም ቦታዎች ቁጭ ብላችሁ ያቸው ቁራጭ መሬቶች አይደሉም። ቁራጭ መሬቶች ቢሆኑ ኖሮ ይቅሩ ለምን አትሉም ነበር? አጉል መካሪዎች ከሚመክሯችሁ ቁራጭ መሬት ከሆነ በቃ ተገሎባችኋል። ሰው ድሮ በእነሱ ስር ነበር። አሁን አጋጣሚ በታሪክ አጋጣሚ የገዛ ሰዎቻችን በነበራቸው እብሪት ቦታቸው ላይ ሰዎች ተመልሰዋል። ስለዚህ ቁራጭ መሬት ነው። ይህን ቁራጭ መሬት ትተን እንዴት አብረን ኑር ይባል ነበረ። ለምንድን ነው የሚደልቁላችሁ ከበሮ? እውነት ቁራጭ መሬት ከሆነ የአዲስ አበባ ኮንዶሚኒየም ሲሰራ ኦሮሚያ ክልል ውስጥ ገባ ብለው ለምንድን ነው ኮንዶሚኒየም ካልወሰድን የሚል ትግል ያመጡት? ቁራጭ መሬት ከሆነ ወንዶ ገነት ያለውን በዚህ በሻሸመኔ በኩል ወደ ወንዶ ገነት ያለውን መሬት የኦሮሚያ ነው ብለው ከሲዳማ ጋር ለምን ይጣላሉ? ቁራጭ መሬት ከሆነ ቁራጭ መሬት ከሆነ ነጌሌ ቦረና ሶማሌ ክልል የኔ ነው አለ። የዛሬ 10 ዓመት ሪፈረንደም ተካሄደ፣ በድምፅ ልዩነት ነው የሄደው። ለምን ቁራጭ መሬት ከሆነ ለሶማሌ ክልል አይሰጡም ነበር? ሞያሌን አሁን ሶማሌ እየጠየቀ ነው፣ ኦሮሚያ እየጠየቀ ነው። ሁለት አስተዳደር ተመስርቷል። የኦሮሚያ ማስተዳደር አለ፣ የሶማሌ ማስተዳደር አለ። ለምን ቁራጭ መሬት ከሆነ አይሰጡም? የሰው ሲሆን ቁራጭ መሬት ነው። ለምን ከቤት ቆርጠ አንዲት ሜትር ቤት ግቢ ውስጥ ቢገባ ቁራጭ መሬት ነው አትልም? በደንብ ነው የምንተዋወቀው። አንዲት ኢንች ወደ ግቢ ውስጥ ቢገባ ወደ ካርታ ነው የምትሄደው፣ ወደ ክፍለ ከተማ ነው የምትሄደው፣ ወደ ከተማ ነው የምትሄደው፣ ይግባኝ ነው የምትለው። የሰው ሲሆን ግን ቁራጭ መሬት። ራያ ነው ቁራጭ መሬት፣ ጠለምት ነው ቁራጭ መሬት፣ ወልቃይት ነው ቁራጭ መሬት። ስንት መቶ ሺህ ህዝብ የተፈናቀለበት ቦታ ቁራጭ መሬት ነው? እንዴት ቁራጭ መሬት ላይ የተፈናቀለው ብቻ 500 ሺህ ይሆናል? ለአንደበታችሁ አርነት ስጡት።
ሰው ባከበራችሁ ልክ ተከበሩ። በማያገባችሁ ውስጥ ለማጋጋል ካልሆነ በስተቀር አሁን ጀግና ጀግና የሚሏችሁ ሰዎች እንትን አንዳንዶቻችሁ ደግሞ ታስቁኛላችሁ። ሄዳችሁ የሳቅ ሪአክሽን ታደርጋላችሁ እነዚህ ሰዎች ላይ። የሳቅ ሪአክሽኑ ላይኩን የትናየት ያበዛላችኋል። ወደ 1000 የሳቅ ሪአክሽን አይቻለሁ ዛሬ አንድ ቦታ ላይ። ከ1000 በላይ ምን ሞኝ ያደረጋችሁ? ባትነኩትስ? የሳቅ ሪአክሽን ባትነኩስ ቁጥር እኮ ነው የሚጨምርላችሁ። ሐሳባችሁ የተወደደላችሁ ይመስላችኋል። ጀግና ናቸው ደግሞ እነዚህ አናሎጎያኖች፣ በጣም አደንቃቸዋለሁ። የሚሰድቡትን የሚጠሉትን ሰው እነሱ በሚፈልጉት መንገድ ከሄደላቸው ሊገሉት የሚፈልጉትን ሰው ተረባርበው ላይክ ያደርጉታል። ከዛ የነሱ ሐሳብ ገዢ ሆኖ ይወጣል። ያሳዝነኛል። አንዳንዱ ማህበረሰብ ይሄ ኢትዮጵያዊነት የሚለው ኃይል ስለ ኢትዮጵያዊነት ሲቀነቀን፣ ስለ ኢትዮጵያዊነት ሲነገር በነፍስና በስጋ ተወራርደ ስትሄድ እሱ ግን አጉል ጀንትል ልሁን ይላል። ስለዚህ አንዳንድ ይበሏችሁ፣ ኢትዮጵያዊነት 80ው ማህበረሰብ የሚወክል ነው። ጎሳዊነት ግን አንድ ማህበረሰብ ነው የሚወክለው። ምንም በለው ምን ጎሳዊነት አንድ ነው። ለምንድን ነው የሚያሸንፉን? የጎሳ ፖለቲከኞች የተደራጁ ናቸው። ንግግራቸው በጣም አግሬሲቭ ነው። ለዚህ እኮ ነው እኛ አግሬሲቭ የሆን ነው። ተረጋግተን መናገር ስንችል፣ ተረጋግተን በምናስተምርበት መንገድ ወይም ሚዲያዎች ላይ ቀርበን በምንናገርበት አግባብ የማንናገርበትና ወደ ስሜት የምንገባበት ትልቁ ምክንያት የእነዚህ ሰዎች አቀራረብ አግሬሲቭ ስለሆነ፣ ተናካሽ ስለሆነ ይህንን ለመምታት መጠቀም ያለብን ዲፌንሲቭ ሳይሆን ኦፌንሲቭ አፕሮች ስለሆነ ነው። የፌስቡክ ማህበረሰቡን ስሜትና ፍላጎት ከግምት በማስገባት ነው። በጣም ይገርማቸዋል። መናገር ሁሉ ይከብዳል። አንዳንዴ በጣም ያስቸግራል። አሁን እየተከታተለኝ ያለው ሰው 630 ነው። ከስንት ተከታይ? ከ212000 ተከታይ መካከል እየተከታተለኝ ያለው 625 ነው። ታዲያ እናንተስ ብትሆኑ ከዚህ ከ617 ሰው ጋር አብረህ ቀጥል ብላችሁ ትፈርዱብኛላችሁ? ወጣለሁ እያልክ ትመለሳለህ ይላሉ። አንዳንዴ አላስችል ስላችሁ ትመለሳላችሁ። አዝናለሁ።